አምኖት ስቱፒድቱ 27 አመት ሲታመስ በኖር ሀገር ውስጥ በአንድ አመት አብይ ማጂካል መፍትሄ አምጣ እያልኩኝ አይደለም። ይሄ ከስርዓቱ ጋር ፍቅር የወደቁ ሰዎች ያለባቸው መሰረታዊ ችግር ነው። አይናቸው እስኪበራ መጠበቅ ነው። ከነሱ ጋር ኮንቨርሴሽንም አይቻልም። ስለዚህ እኔ እያልኩ ያለሁት ምንድን ነው? ኤሌመንታል ዲዩቲ ኦፍ ዘ ስቴት አምባገነናዊ ይሁን ፋሽስታዊ ይሁን ምን ይሁን አገርና የአገርን መሰረታዊ ሰላምና ደህንነት ማስከበር መቻል ነው። ሀ ተብሎ አገር፣ ሀ ተብሎ ፖለቲካ የሚጀመረው ከዛ ነው። ይሄን ማድረግ አልቻለም መንግስት። የአቅም ጉዳይ ነው እያሉ አንዳንዶች ሲያወሩ ሰማለሁ። በጣም አዝናለሁ። በኢትዮጵያ ውስጥ ሁልጊዜም ሂስቶሪካል ፕሮብሌማችን መንግስት ሊኖረው የማይገባውን ስልጣን ይዞ መኖሩ ነው። የህግ ልጓም የማያውቅ መንግስት። ይሄ የለውጡ መንግስት እኮ ገና በመጀመሪያዎቹ ጥቂት ወራት ውስጥ ነው አይደለም እንዴ የአዲስ አበባ ወጣቶችን አምስቱን ገሎ አንድ ሺዎቹን ማጎሪያ ካምፕ ወስዶ ቲሸርት አልብሶ ይህንን ሁሉ ሎጂስቲክስ በተቀላጠፈ ሁኔታ ማከናወን የቻለ መንግስት ነው። በወዲያ በኩል ደግሞ የተዘረፉት ባንኮች አሁን ወደ 20 ተጠጉ መሰለኝ። እነሱን ደግሞ ሽምግልና ይልክባቸዋል። ምን ቴል ሚ ዚስ ኢዝ የመንግስት ያቅም የምናምን ጉዳይ ነው። እኔ በጣም ዲስሃርትኒንግ ነው በእውነት። መንግስት አቅም የለውም። ታገሱ ጊዜ የሚባለው ነገር ከተናጋሪዎቹ ክፉ አልመኝባቸውም። ከተናጋሪዎቹ የአንድ ወንድም እህት ምናምን የተገደሉ ቢሆን ኖሮ ይህንን የሚሉት አይመስለኝም። የእኛ አገር መሰረታዊ ችግር መንግስት ፈጽሞ ሊኖረው የማይገባውን ስልጣን ይዞ የመኖሩ ጉዳይ ነው። ሁለተኛው መሰረታዊ ጥያቄ ያሉብን በጣም በርካታ ችግሮች አሉ። እጅግ በጣም በርካታ ችግሮች አሉብን። ነገር ግን ሁሉም ሰው መነሻ አድርጎ የሚወስድ ሁሉም ማለት በሚችል ደረጃ በሚያስፈራ ማጆሪቲ ያለው ኮንሰንሰስ ለውጥ አለ ነው። ጠቅላይ ሚኒስትሩ ኦነስት ናቸው። ከደጋፊያቸው በሚሊዮን ከሚቆጠሩት ደጋፊዎቻቸው እጅግ በላቀ ደረጃ ኦነስት ናቸው። ለውጥ የለም። አብዮታዊ ዲሞክራሲ ነው፣ ዲሞክራሲያዊ ማዕከላዊነት ነው፣ ኤትኒክ ፌዴራሊዝምን መሰረት ያደረገ አወቃቀር ነው። ይህንኑ ይዤ እኔ ተማመን የሆነ ቪክትሪ ላገኝ ነውና እባካችሁ ተጠንቀቁ፣ ስሩ እንጂ እያሉ ተቃዋሚ የሚባሉትን ፓርቲዎች እየመከሩ ያሉበት ሁኔታ ነው። ምንም ወዲያና ወዲህ የሚያወላዳ ነገር የለውም። ዘማን ሶ ክሊር ኤን ሶ ኦነስት ያለውን የፖለቲካ ሮድማፕ ሲናገሩ ጠቅላይ ሚኒስትሩ። ስለዚህ በዚህ ሁኔታ ውስጥ እንደው የሌለ ለመንግስት የመንግስት አክቲቪስት መሆን ኢትስ ሪሊ በጣም አሳዛኝ ነገር ነው። እንደ ኢትዮጵያውያን መንግስት በሚባል ኒር የወሮ በላ ስብስብ የተዋረደ የተዘረፈ አገርን ያላስታውስም። ስለዚህ ኢትዮጵያውያንን መንግስትን ታገሱ፣ ጊዜ ስጡት የሚለው እኔ ምልህ እጅግ በጣም ለመረዳት የሚከብደኝ ፐርስፔክቲቭ ነው። ስለዚህ መሰረታዊ ነገር በአዲስ አበባ ውስጥ እኮ ይሄ መንግስት እስክንድርን አትላወስም አትተነፍስም እያለ እየተከታተለው እኮ ነው። ለምን ይመስላችኋል? ይሄ በኢትዮጵያ የፖለቲካ እውነታ የአዲስ አበባን ስልጣን ያልተቆጣጠረ መንግስት አይሆንም። ለምንድን ነው መለስ ዜናዊ በከፍተኛ እብሪት ዴሞክራሲያዊ ክሬዲት እሸምትበታለሁ ብሎ ስቴጅ ባረገው ምርጫ አፈር ሲገባ ዜሮ ሲገባ ሃንቪ ምናምን ለሽብርተኛ የሰጡትን ሃንቪ አውጥቶ ነው አይደለም እንደ ልጆቹን የገደላቸው? ለምን ይመስላል አዲስ አበባ የኢትዮጵያ ፖለቲካ እምብርት ናት? አሁንም ያለው አዝማሚያ ባንክ ከመዘረፍ ለማዳን የጠፋ ጉልበት አዲስ አበባ ላይ ጋዜጣዊ መግለጫ የመስጠት ያለመስጠትን ጥያቄ ማይክሮ ማኔጅ እስከማድረግ ድረስ ይሄዳል። በዚህ ሂደት ውስጥ እስክንድር በነጻነት በማይላወስበት ከተማ ነገ ጠዋት የምርጫ ዘመቻ አድርጌ እወዳደራለሁ ወንበር አገኛለሁ የሚሉ ኃይሎች ካሉ በአጋር ፓርቲነት ብቻ ነው ሊገቡ የሚችሉት። የመራጩን ሕዝብ ፊት ማየት የሚያስችል የሞራል ብቃት የላቸውም። ነግበኔ ማለት ካልቻልን ይሄ በጣም አደገኛ። ሌላው ስለ ተረኝነት አለ ለማለት በሚያስችል ደረጃ ምልክቶች አሉ። የተረኝነቱ ጥያቄ ሲነሳ የጠቅላላውን የኦሮሞን ሕዝብ መተቸትና መንቀፍ አድርጎ መውሰድ ኤግዛክትሊ ህወሓት የሚጫወታትን ካርድ ገልብጦ መጫወት ማለት ነው። እንደምናውቀው ወሳኝ የሚባሉት የሀገሪቱ የደህንነት፣ የሚሊተሪ፣ የኢኮኖሚ መዋቅሮች ህወሓቶች ትግሬዎች ስለሆኑ በትግሬዎች የተያዙ ነበሩ። ይሄ ማለት የትግራይ ህዝብ ሁሉ ተጠቅሟል ማለት ነው? አይደለም፣ አልተጠቀመም። አሁን ይሄው ስርዓት በኦህዴድ እና ምናልባትም የኦህዴድ እና የኦነግ ጥምር ዳንስ ላይ ሲደገም አፋችሁን ዝጉ የምንባል ከሆነ እውነተኞቹ ዘረኞች እኛ ነን። ምክንያቱም ትግሬዎቹ ሞኖፖላይዝ ሲያደርጉ እንቆጣለን፣ ኦሮሞዎቹ ሞኖፖላይዝ ሲያደርጉ ደግሞ ራሽናላይዝ ልናደርግ እንሞክራለን። ይሄ እውነተኛው ዘረኝነት የሚገለጥበት መንገድ ነው። ስለዚህ ሌላው ሁሉ ይቅር። ቅድም እንዳልኩት የፖለቲካው ጉዞ የሚጀመርበት መድረክ
መጀመሪያ የማይደረመስ መሆኑን እናረጋግጥ which means ህግና ስርዓት ተከብሮ አገር የሚቆምበት በጣም በሚያሳዝን ሁኔታ ቀድሞ የተሰነዘረው አስተያየት ጠቅላይ ሚኒስትሩን ባንድ ወቅት ብለውታል ህግና ስርዓት ይከበር ብሎ የሚጠይቀው ኢትዮጵያ ጨዋ ህዝብ ግደሉኝ እንጂ እሰሩኝ እንጂ ይያል አይደለም please ይሄን ሐሳብ ባይደገም በጣም ህግና ስርዓት ማስከበር ማለት መገደል ማለት ቀድም ሲነዘረ የነበረው ፌደራል ይግደል ውጡና ግደሉን ማለት ነው እንዴ? የኢትዮጵያ ህዝብ በዚህ ደረጃ ሊሰደብ ይገባል? ህግና ስርዓት አስከብሩ ማለት with impunity ሃያ ባንክ የሚዘርፉትን ሰዎች በሽማግሌ ማባበል ሳይሆን በህግ ፊት አቅርቧቸው ማለት ነው። ስለዚህ ይሄንን የህዝቡን መሰረታዊ በሰላም የመኖር basic ጥያቄ እንዲህ ያራከሱና ግደሉኝ እንጂ እሰሩኝ እንጂ የሚል የሰቆቃና የግድያ ጥማት ያለበት አስመስሎ ፖርትሬ ማድረግ እጅግ ነውር ነው እጅግ አሳዛኝ ነው።